mfale wenge wenge le ashene fale wenge wenge le ashene fale wenge wenge le ashene fale wenge ay la la sare mai la la Zarem gulbetam nou Gulbetam nou Zarem gulbetam አድርጎ የተነሳው ኢየሱስ ብቻ ነው የይሁዳ አንበሳ ሞትን ድል አድርጎ የተነሳው ኢየሱስ ብቻ ነው የይሁዳ አንበሳ ተተክሊሎ ይተፋ የእግዚአብሔር ቃል ግን ቃል እስከ ለዘላለም ይኖራል የእግዚአብሔር ቃል ግን ቃል እስከ ለዘላለም ይኖራል አይላል Zarem ailallahu Ailallahu Zarem ailallahu Gulbetam nou Zarem gulbetam nou Gulbetam nou Zarem gulbetam nou Zarem gulbetam nou
የዘጋውን ማን ይከፍታል? እሱ የከፈተውን ማን ይዘጋል? ለሰው የማይቻል ሁሉ ይቻላል። ትልቅ ነው እግዚአብሔር ሁሉን ይገዛል። ለሰው የማይቻል ሁሉ ይቻላል። ትልቅ ነው እግዚአብሔር ሁሉን ይገዛል። ወንጌል ያሸንፋል። ወንጌል ያሸንፋል። ወንጌል ያሸንፋል። ወንጌል ኃይል አለው ዛሬም ኃይል አለው። ጉልበታም ነው ዛሬም ጉልበታም ነው። ጉልበታም ነው ዛሬም ጉልበታም ነው።